ክብር ለእግዚአብሔር ይሁን እንደምን አደራችሁ ቅዱሳን በእያላችሁበት የጌታ ጸጋና ሰላም ይብዛላችሁ ደሞ እግዚአብሔርን እንደገና ይሄንን ማለዳ ሰጠን እግዚአብሔር አምላክኛን የሚናገርበት እግዚአብሔርኛን የሚያበረታበት ቃሉን ልኮኛን የሚያጠነክርበት እንደገና ሌላ ማለዳ ሆኖልናል ክብር ለእግዚአብሔር ይሁን በተለያየ ሁኔታ ውስጥ በተለያየ ቦታ ሆናችሁ ይሄንንም ጽምትሳሙ ሁሉ እግዚአብሔር በዚህ ቃል እንደሚነካችሁ አምናለሁ ጌታ እግዚአብሔር እንዲናገረን እንጸልይና እግዚአብሔርን ቃል ተካፍለን ደግሞ እንጸልያለን ክብር ለኢየሱስ ይሁን ለኡል አምላክ እግዚአብሔር እናመሰግናለን የተወደድክ የተፈራ በልጅ በኢየሱስ ይራራህልን ያዳንከን ደግሞ በምድር በሰጠህን ድሜና ጉዞ ሁሉ ከኛ ጋራ ያለ የምትመራን የምታስተምረን የምትመክረን መንፈስን የሰጠህን እግዚአብሔር በጌታ በኢየሱስ ስም እናመሰግናለን ደግሞ በዚህ ማለዳ እንደገና እንድታወራን እንደገና ድምጽን እንድትልክልን ቃል መንፈስ የሆነው ህይወት የሆነው በውስጣችን ገብቶ እንደገና እንዲያቆመን እንደገና እንዲያበረታን በጌታ በኢየሱስ ስም እንጸልያለን የቃል ተቃዋሚ ይመታ በጌታ በኢየሱስ ክርስቶስ ስም አሜን እግዚአብሔርን ሐሳብ ዛሬ እናገራለሁኝ በሐዋርያት ሥራ መጽሐፍ ላይ ባለው እንዲህ በሚል ርዕስ ነው የምናገረው እግዚአብሔር ያደርሳል ክብር ለኢየሱስ ይሁን ወገኖች እግዚአብሔር የሚያደርስ አምላክ ነው መጽሐፍ ቅዱሳችንን ስንመለከት በእያንዳንዱ ዘመን በእያንዳንዱ እግዚአብሔር ሰዎች ህይወት ውስጥ የምንመለከተው አንድ ነት አለ ገና ከመጀመሪያው ከዘፍጥረት እስከ ራእይ ባሉ በእግዚአብሔር ባሪያዎች ህይወት ውስጥ በእግዚአብሔር አገልጋዮች ህይወት ውስጥ እግዚአብሔር በጠራቸው ሰዎች ህይወት ውስጥ እግዚአብሔር ባወራቸው ሰዎች ህይወት ውስጥ የሚያደርሳቸው ራሱ እግዚአብሔር እንደሆነ እንመለከታለን ያደርሳል እግዚአብሔር አብርሃምን ከኡር ከለዳውያን ጠርቶ መሃል ላይ ያለፋቸው ብዙ መንገዶች ቢኖርም እግዚአብሔር ግን አድርሶታል ዮሴፍን ገና በልጅነቱ ህልም አሳይቶት ከዛ ያለፈበት መንገድ በፍጹም ይደረስ አይመስልም ግን እግዚአብሔር አድርሶታል እና እግዚአብሔር አምላካችን የሚያደርስ አምላክ ነው ዛሬ ማለዳ እንላቹ የእግዚአብሔር ድምጽ አንድ ነው እግዚአብሔር ያደርሰናል ክብር ለኢየሱስ ይሁን ያደርሳል እግዚአብሔር ያስጀመረ እግዚአብሔር የጠራ እግዚአብሔር በዚህ ውጦ ያለ እግዚአብሔር እንዲህ አረጋለሁ ያለ እግዚአብሔር መቼም በህይወታችን የተለያየ ስፍራ ላይ ብንሆንም ግን ያንዱ እግዚአብሔር ሁላችንን የጠራ ጉዞ ያስጀመረን እግዚአብሔር ራሱ ነው የሚያደርሰን አንዳንድ ጊዜ የምንሄድበት መንገድ በራሳችን ጉልበት ስንመለከተው አቅማችንን ስንመለከተው በተለይ የከበበንን ነገር ስንመለከት በፍጹም የሚደረስ አይመስልም ምክንያቱም አቅማችን ከገጠመን ነገር አንጻር በጣም ጥቂት ስለሆነ የኛን አቅምና የከበበንን ነገር ስናይ በመንገዳችን የመጣውን ነገር ስናይ አንድ ነገር እርግጠኞች ነን ይሄ ነገር ከኔ አቅም በላይ ነው ይሄ ነገር ለመገመት አስቸጋሪ ነው ስለዚህ አይደረስም ነው የምንለው ግን አንድ እውነት አለ በእርግጥ እኛ በእግዚአብሔር ኃይል በእግዚአብሔር ጉልበት እግዚአብሔር ሊያደርሰን ራሱን ተማምኖ ይጠራን እንጂ እሱ ጠርቶን በጉልበታችን ልንደርስ የተጠራን ሰዎች አይደለንም ክብር ለእግዚአብሔር ይሁን እና ምን ሄደው ጉዞ ምን ኖሮ ኑሮ የእግዚአብሔር ስለሆነ የሚያደርሰንም እግዚአብሔር አምላካችን ራሱ ነው እኛ በክርስቶስ ኢየሱስ ከተጠራንበት ጊዜ ጀምሮ ህይወታችን የራሳችን አይደለም ጉዟችን የራሳችን አይደለም መንገዳችን የራሳችን አይደለም የራሳችን እንደሆነ سنናስብ ነው ራሳችን ምንታገለው የጠራን እግዚአብሔር እሱ በእኛ እንዲኖር ከሆነ እሱ በእኛ ሊደርስ ከሆነ ያስጀመረን እሱ ከሆነ ሚያደርሰን ደግሞ እሱ ነው ክብር ለኢየሱስ ይሁን ምክንያቱም ምን ሄደው እሱ ወዳየንልን እሱ ወደ ተናገረን ከሆነ ከእግዚአብሔር ቃል እንግዲህ በጣም ብዙ የእግዚአብሔርን ሰዎች እናነሳ እንችላለን አብርሃምን እና ዮሴፍን በብሉይ ኪዳን በአዲስ ኪዳን በጣም ብዙ የእግዚአብሔር ሰዎች እናነሳ እንችላለን ግን ዛሬ ስለ አንድ ሰው ህይወት እንመልከት በጣም የተወደደው ብዙዎቻችን ደጋግመን እናነሳውን የቅዱስ ሐዋርያው ቅዱስ ጳውሎስን እናነሳለን ክብር ለኢየሱስ ይሁን ጳውሎስ እንግዲህ ሁላችን እንደምንመለከተው በመጀመሪያይቱ ቤተክርስቲያን በአዲስ ኪዳን የመጀመሪያዋን ቤተክርስቲያን በጣም ያሳደደ የነበረ በጣም ቅዱሳንን የሚያስጨንቅ ተዝካላቹ እስጢፋኖስ በሚገደልበት ጊዜ ራፍ 7 ላይ ተስማምቶ ልብሳቸውን ይዞ ሲገደል አብሯቸው የነበረ ደግሞም ሲብስ ከዛ በኋላ ታውቃላችሁ ደብዳቤ ይዞ ቅዱሳንን ያሳሰረ ቤተክርስቲያንን ያስጨነቀ የነበረ ሰው እንደሆነ እንመለከታለን ነገር ግን ራፍ 9 ላይ ሐዋርያት ሥራ ራፍ 9 ማለቴ ነው ደግሞ ይሄንን ስራ ሊፈጽም ወደ ደማስቆ ሲንቀሳቀስ ወደ ደማስቆ ሙቭ ሲያደርግ ቅዱሳንን ያሰረ ያመጣ ያስጨነቀ ወደ እስር ቤት ግማሹን ያስገባ ምናምን ሊያደርግ ስልጣን አለው ኦቶሪቲ አለው ደብዳቤ ይዞ
دعمو ده دمشق أو بيرسالم من دار الرجوع بدمشق دعمو يا لوتن كريستيانوتشن النزاع اللي عدر يهدا يجس جس يلا ندمناكوا يسوع كريستوس بدمشق من قال لي تجنانيو بتحلق برهان تجنانيو نا تك الله شوادكوا من هانت جيتهوي من سيل أنت متصدق دنيا نظريتو يسوع نينالو من عدر جزنة ودال يلا بمدنك هونو بمجرمونو دعمو بدنك قاتي هونو نا من عدر جزنة ودال سيلو تادر جزن ديالون هنا غروها لنا تنسنا وده دمشقو هيدو جوا وده كتامو بلوت سينسا عينو ما يتعيشنم سلزي أتقابو عبروتين أبرو سووش عندما متستوسوت بقزيابير قالنا عند تنقران برهانون سو سيودك أي توال يوانا نقر سمتوال قد برهانون على أيو نا سينسا قن عينو سلام ماي جونيزو يمر وده كتاما عقبوتن نا ينقروها بلوتال والا قزيابير وده عناني عم يبال دك أمزمور هيدو هيدنا أولوسن ويمدمو ساولن أغينيو ندازي سيلور نوالا አናኒያ ያለውን ታስተውሳላችሁ ይሄ ሰው ቅዱሳንን ያሳደደ ቤተክርስቲያንን ያሳደደ ያሳሰረ ቅዱሳንን እንዲህ እንዲህ እንደሚያደርግ ሳምቻለሁ ሲለው እግዚአብሔር አንድ ነገር ስለ ጳውሎስ ነግሮታል እንደዚህ ብሎት ይህ በአህዛብ በነገስታትም በእስራኤልም ልጆች ፊት ስሜን ይሽከም ዘንድ ለእኔ የተመረጠ እቃ ነውና ሂድ ይሄ ሰው በአህዛብ ፊት በነገስታት ፊት ደግሞ በእስራኤል ህዝብ ፊት በእስራኤል ልጆች ፊት ስሜን የሚሽከም ለዛ የተመረጠ እቃይ ነው ብሎ ስለ ጳውሎስ እግዚአብሔር ምን አይነት አላማ እንዳለው እግዚአብሔር በመንፈሱ ለአናንያስ ይነግረው እንመለከታለን እና እግዚአብሔር ጳውሎስን ሊያደርሰው የፈለገው ቦታ አለ ጳውሎስ የተጠራበት አላማ አለ ስለዚህ አላማው ምንድነው ስንል እዚህ ጋር እንደሚነግረው በኋላ እነግረዋለሁ እኔ ስለስሜ ይሏል እንደውም ስለስሜ ሊከፍል ያለውን ዋጋ እኔ ነግረዋለሁ እኔ አስረዳዋለሁ ይያለ እግዚአብሔር ይናገራል ለአናንያ ማለት ነው ይሄ ሰው ኢየሱስ ኢንካውንተር ካደረገ ከተገናኘው በኋላ የሆነ የሚሄድበት የሚደርስበት የሚሰራው የሚያደርገው ነገር አለ ምንድነው የሚያደርገው በነገስታት ፊት በአህዛብ ፊት ክብር ለእግዚአብሔር ይሁን እንዲሁም በእስራኤል ልጆች ፊት ስለ ኢየሱስ ክርስቶስ የሚመሰክር ስሙን የሚሽከም እቃ ሆኖ ተመርጧል ስለዚህ ለእስራኤል ልጆች ይመሰክራል አህዛብን ይደርሳል ደግሞ በነገስታት ፊት ይቆማል ለሚሄድበት መንገድ ይሄ እንደሆነ እንመለከታለን ነገር ግን ጳውሎስ እንደምታውቁት በዛ ተጸለየለት ከአይኑ ቅርፊት ወደቀ መንፈስ ቅዱስ ተሞላና በኋላ ማገልገል ጀመረ ናብስ መስከር በጣም ከግሪክ ከመጡ አይሁድ ጋራ በጣም ስለ ኢየሱስ ክርስቶስ እየተናገረ ሚመልሱትን እስኪያጡ ድረስ በጣም ይናገር ነበርና ይሄ እግዚአብሔር በነገስታት ፊት ተቆማለ ወይ ደግሞ በነገስታት ፊት ስለኔ ይመስከራል የተባለው ጳውሎስ የሚያልፍበት መንገድ ና የተነገረው ቦታ ሲታይ የሚደርስ አይመስልም ነበር ወገኖቼ ምንድነው ሀፕን ያደረገው መጽሐፍ ቅዱስን ያ ምራፍ 9 ላይ ኢንካውንተር ካረበው በኋላ ሐዋርያት ሥራ ምራፍ 13 ጀምሮ በደም ባድርገን እስከ ምራፍ 8 ስለ ጳውሎስ ህይወት ስለ ጳውሎስ ጉዞ ስለ ጳውሎስ የወንጌል ሩጫ በደም ባድርገን سنመለከት ጳውሎስ በቃ እግዚአብሔር ተናግሮታልና ነገር ሁሉ እሱን ወደ ፍጻሜው እግዚአብሔር ወደ አየለት ነገር ለማድረስ አልጋ ባልጋል ነበር ነገር ሁሉ እግዚአብሔር እሱ ላይ ላየው ነገር እየተቀባበለ የሚያደርሳል ነበር። የመጀመሪያው ነገር ስለ ኢየሱስ መናገር በመስከር ሲጀምር ያጋጠመው ነገር አይሁዶች ቀኑበት ምራፍ 13 ላይ ምራፍ 9 ላይ ምን መለከታቸው ነገሮች አሉ። አይሁድ ብዙ ህዝብ ባዩ ጊዜ ቀናት ሞላባቸው እየተሳደቡ ጳውሎስ የተናገረውን ቃል ተቃወሙ ይላል ተመናገር ጀመረ እንደሚላችሁ ምክራብም ሲገባ ወንድሞች ሆይ ህዝብን የሚመክር ቃል አላችሁ ሲባሉ ተነስተ ይናገራልና በኋላ በነጋታው በጣም ብዙ ህዝብ ጳውሎስ የተናገረውን አመነ ጳውሎስ የተናገረውን ተቀበለ ይሄንን ሲያዩ አይሁድ ቀኑበት ወገኖቼ ከዛ በጣም ከባድ ቻሌንጅ ነው የገጠመው በጣም
استراجل على الرجوت بيت عم بزونا جرجت أبو جن باولوس جوزون يقتل نبر بوهلا عندما تستوزد ودا لستران كهدا بوهلا بيجي كتماو يسبكو يسبكو وانجيلن يسبكو موف مارك جمرون قديم جمر هوارت جوزو سيادرج ولا تنيا سوست تنيا رات تنيا من لا تشون هوارت جوزو كان برناباس قارا أدرجوال عندما تاكوت جن بنكس كاسه وهلو يقت ما اخذابر بسو يادرج نبر باهزا في تي مسكرال اهزابن ودا كريستوس وانجيل يامت دغمو دنق انا تامرات يهونال كذا نغروچ اندزا ياله بنغستات فيت لماقوم ادلم ميدو محل لاي بتام كبار نغر ني يغطامو من دني يغطامو لستران لاي يهونون تستاوسالاچو لستران كتما غبو بتام كذا بفيت يهونو نغروچ قالو سيناغر يا طنقوايو جيتان تقبل يا ناغره غجي انداي سما ميارغ نبر يا سوست زيلاچوال تقاومو كذا بقى كزي بوحالا اندوم اتاي منام بلو تناغرو በጣም ብዙ ነገር መሆን ሲጀምር ተቆጡ ይላል ተቆጡ ሰዎች ተነሱ ምራፍ 13 በኋላ ሊስጥራን ከተማ ላይ ደበደቡት ምራፍ 14 ቁጥር 19 ላይ እንደዚህ ሚል ቃል አለ አይሁድ ግን ከአንጾኪያ ከኢቆኒዮን መጡ ህዝቡንም አባብለው ጳውሎስን ወገሩት የሞተም መስሏቸው ከከተማ ወደ ውጭ ጎተቱት ሞቷል ብለው ነው የተውት ሊስጥራን ላይ ቀጥቀጣውት ቀጥቀጣውን የሞታ መስራቸው ነው ጥላውት ይሄዱት ያ ሁሉ ምናልባት በዚህ ጊዜ ነው ሶስተኛ ሰማይ ሄዷል ተብሎ የሚገመተው እንደ ሞታ ግን እሱ ብድግ ብሎ ቀጥሎ ሌላኛው ከተማ ላይ ነው ተገኘ ዳርቤን ላይ ሲሰብክ ነው የተገኘው ድብደባ ሊደርስ ካለው ነገር ጋር አላስቀረው ተቃውሞ ሪዚስተንስ አላስቀረው ሪጀክሽን ነበር በጣም ይቃወሙት ነበር ኢየሱስ ስለ ኢየሱስ እሱ ሚናገረው በኃይል ወንጌል ይሰብካል አይሁድ ይቃወሙታል ወገኖቼ ከዛ ሊገሉት ፈለጉ ደግሞ ይላል ተቃወሙት ደበደቡት ከዛ ፋይናሊ ሊገሉት ፈለጉ የሚል ቃል አለ ሐዋርያት ሥራ ምራፍ 9 ላይ ካያችሁ ቁጥር 23 ላይ ብዙ ቀንም ሲሞላ አይሁድ ሊገሉት ተማከሩ ይላል ቁጥር 29 ላይ ከግሪክ ሀገር መጣው ከነበሩ አይሁድ ጋር ይነጋገርና ይከራከር ነበር እነርሱ ግን ሊገሉት ፈለጉ ሚል ቃል አለ ሊገሉት ይፈልጉ ነበር በጣም ብዙ ሊገሉት ይፈልጋሉና ምራፍ 21 ላይ ሐዋርያት ሥራ ምራፍ 21 ላይ እንደምታስተውሱት ጳውሎስ ወደ ኢየሩሳሌም መጣና በመቅደስ ሊነጻ ሄዶ አገኙት ከዛ በጣም ማሳደድ ጀመሩ ሊገሉት ፈለጉ ይላል ቁጥር 31 ላይ ምራፍ 23 ድረስ ያ ታሪክ እየተከታተለ ወይ ደግሞ እየተያዘ ይመጣል ጳውሎስን ያዙት ሁካታ ሆነ አቀረገጁ ያዘው በኋላ ገረፈው ምናምንና ሮማዊ ነኝ እኔ ሮማይን ያለ ምንም ምክንያት ማሰር ይቻላል እንዴ ምናምን ብለ የተፈጠረውን ታሪክ ታቃላችሁ ከዛ አንድ የተፈጠረ ታሪክ አለ ሻለቃው ጳውሎስን እንዳይገነጣጥሉት ፈርቶ ምን አደረገው ይላል ጭፍሮቹ ወርደው ከመካከላቸው እንዲነጥቁት ምን አደረገ ወደ ሰፈሩ እንዲያገቡት አዘዘ በጣም ኃይለኛ ረብሻ ነበር በኋላ ባይሁድ ፊት ቆሞ ተናግሯል እሱ ያው ፈሪሳውያንና ሰዱቃውያን እንደሆኑ ባወቀ ጊዜ ወንድሞች ሆይ እኔ እንደዚህ ነው ሙታንትን ሳኤ ጋር አያይዞ ተናገረና በኋላ ሁካታ ሆነ ሊገሉት ፈለጉ ምናምን ይላል አንድ ነገር እንድታስተውል ፈልጋለሁ እዚህ ጋር በጣም አንድ ማህበር ጳውሎስን እስኪገሉ ድረስ ምግብ እንዳይበሉ ተስማሙ ሚል ቃል አለ። በቃ ጳውሎስን ገለው እንጂ ምግብ እስከማይበሉ ድረስ ተስማሙ እንዴት እንደሚገሉ ተቀዳውጡ ልክ ሲወጣ እኛ እዚህ ጋር እንሆናለን እናንተ አሰወጡት መሐለኛን ገለዋለን በመሐል የህቱ ልጅ በመካከላቸው ነበር ይላል መጽሐፍ ቅዱስ ክብር ለኢየሱስ ይሁን እግዚአብሔር የነገረን ጋራ ሳንደርስ አንሞትም ና የህቱ ልጅ ነገረው በኋላ ይሄ ብላቴና ሚናግረው አለውና አገናኘው አለ እግዚአብሔር አውሎስን እንዴት አድርጎ እንዳደረሰው ወንገኖች እንመለከታለን ቁጥር 11 ጀምሮ ይሄንን ቃል አንብቦ እንደዚህ በዚህ ቻሌንጅ ከመጣ በኋላ በሁለተኛውም ለሊት ጌታ ባጠገቡ ቆሞ ጳውሎስ ሆይ በኢየሩሳሌም ስለኔ እንደመሰከረ እንዲሁ በሮሜም ተመሰከረልኝ ዘንድ ይገባልና አይዞ ሃለው ነገርየው ሚቀጥል አይመስልም ሚደርስ አይመስልም እንግዲህ በጳውሎስ ባለፈበት ሁኔታ ውስጥ ብንሆን ምን እንደሚሰማኝ አላውቅም በቃ ነገር ሊያበቃ ይመስላል ነገሮች በጣም ከባድ ናቸው ግን ጌታ ባጠጋቡ ቆሞ ጳውሎስ
بيروساليم سلاني مسكر حال اسقدمي سلانتا يالكوت اندي نو بايهود لجوج فيت باهزا فيت بنغستات فيت سلاني يمي مسكر سمين يمشكم اقانو بيالو اهونم مالو هاليلويا بيروساليم اند مسكر كلين انديو بروم دغمو تمسكر الله برتا برتا كذا درس رأوا للتلاين دزيل على البيت أبام جزء أيهود باولوسن إسكي قرلو درس انداي بلونا انداي تطو بمحلة تسمامو يهننم سيرا يادر رغوط ساوج كارباي بزونا برا نرسوم ودا كاهنات عالكوج ودا شماغليوج متاو باولوسن إسكن نقادل درس منم اندان كامس ترقاقمن تمام لنا انجدي اهون انانتا كشانغو غار هنا تشو سلرسو اطبق اتشو اندمت مرمرو مسلاتشو ودا انانتا اندي اوردو لشالقاو عمل كتوت انيام سايك عرب اندن قدلو يتزاقا جنن عالواتشو هو اكزيابهير عايزو بلوتا تدرسال بارو دقمو سلاني تمسكران بلوت انسو دقمو باولو سنسان قل مجب عن كم سم تباب لو ترجع جمن من ولا نال تمام لنا نال كبر لي يسوس يهون كبر لي يسوس يهون وجنوتشي اجزيابهير راسو يدرسنا موت بمكربت تكامو بيدرسبت دبدبا بيدرسبت باولوس اجزيابهير عملاك السون እንዲህ አድርግ ካየው ነገር እንዳላስቀረው ሃሌሉያ እግዚአብሔር ታውቃላችሁ በክርስቶስ ኢየሱስ ዳግመኛ ስንወለድ አስቀድሞ ያየውን አስዘቀድሞ ያዘጋጀውን መልካሙን ሥራ እንድናደርግ በክርስቶስ እንደገና ፈጥሮናል ኤፌሶን ላይ የሚለው ቃል ሁሉ ይገርመኛል እኛ ፍጥረት ሆነንና ይላል ከዛ ደግሞ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ሥራ ለማድረግ በክርስቶስ ተፈጠርን ፍጥረት ሆነን ተፈጠርን ዳግመኛ የተፈጠርነው በአላማ ነው እግዚአብሔር እያንዳንዳችንን ሲጠራ በእኛ ላይ ያደርገ ወደደዋል እግዚአብሔር ምንድነው ያላችሁ እግዚአብሔር ያሳያችሁ ምንድነው እግዚአብሔር እናንተን እዚህ ጋር ተደርሳለ ይሄን ታደርግልኛለ ብሎ ነገር ግን በተቃራኒ እየሄደባችሁ ያለ ነገር ምንድነው እግዚአብሔር ያደርሰናል ሃሌሉያ ጳውሎስ እንደምታቁት ሰው ብቻ አይደለም ቀጥሎ የሮም ጉዞ እኮ ተጀምሮ ሁሉ ምዕራፍ 27 እና ማዕበል አውራቂስ መቼም አውራቂስን እናስታውሳለን ወደ ሮም ኦ አሁን ልደርስ ነው በኋላ ይግባኝ ጠይቆ ወደ ሮም እየሄደ ነው ቄሳር ፊት ሊቆም ነው እግዚአብሔር የተናገረው ሊፈጸም ነው በመካከል ደግሞ እግዚአብሔር አስቀድሞ ተናግሮ ያው ቢብሎ ነው ጉዞ የተጀመረው አውራቂስ ተነሳ አደገኛ ነገር አውራቂስ እንደዚህ ዝም ብለን እንደምናስበው ቀላል ነገር አይደለም እግዚአብሔር ካውራቂት አዳ ነው ደግሞስ ልክ በስብርባሪ በመርከቡ ስብርባሪ በምን ተራርፈው ሲደርሱ እንደገና አረማውያን የሚያስገርም ቸርነት አርገው ተቀበሉን ይልና ደግሞ ሌላ አሁንም ሌላ እግዚአብሔር ያለው ጋር እንዳይደርስ የሚያረግ ሌላ ደግሞ እፉኝት የሚባል ሌላ ሀ እግዚአብሔር ያለን ጋር ያደርሰናል ከባድ በፍጹም በሰው አምሮ መቼም በፉኝት ተነድፎ አራግፎ መቀጠል ከዛ በፊት የተለመደ ነገር አይደለም ሆኖ የሚያውቅ አይደለም ክብር ለኢየሱስ ይሁን እግዚአብሔር ግን ያደርሰናል ዛሬ አንድ ነገር ነው ልላችሁ የምፈልገው እግዚአብሔር ያሳያችሁ ነገር እግዚአብሔር ትደርሳላችሁ ያላችሁ ቦታ አለ ነገሮች ደግሞ በተቃራኒው እየተጉ ነው ነገሮች በተቃራኒው እየሰሩ ነው በፍጹም ይሄንንማ ላልፍ አልችልም በፍጹም ይሄማ ሊሆን አልችልም ለምትሉ የጳውሎስ አምላክ እግዚአብሔር ዛሬም በእኔና በእናንተ ህይወት ወደ ጀመረው እግዚአብሔር ገና በማለዳ ወደ ተናገረን ራሱ እግዚአብሔር ያደርሰናል እነዚህ መሰረታዊ ጥያቄዎች መጠየቅ አስፈላጊ እንደሆነ አምናለሁ እግዚአብሔር ያደርሰናል ብለን سنናገር እግዚአብሔር ወዴት ነው የሚያደርሰን ለምንድን ነው የሚያደርሰን እግዚአብሔር እንዴት የሚያደርሰኝ ለምን ያደርሰኛል የሚሉ ነገሮች መነሳት አለባቸው ወገኖች እግዚአብሔር አስቀድሞ በጳውሎስ ሊያደርግ የወደደው ነገር የጳውሎስ ጉዳይ አይደለም የጳውሎስ ሥራ አይደለም የራሱ የእግዚአብሔር ዓላማ ነው የራሱ የእግዚአብሔር ጉዳይ ነው በህይወታችሁ እየሄዳችሁ ያላችሁበት እየሮጣችሁለት ያለው ነገር የራሱ የእግዚአብሔር ጉዳይ ከሆነ እግዚአብሔር ራሱ ያደርሳችኋል ሃሌሉያ የራሳችን ጉዳይ ከሆነ እሱን አላቅ ግን እግዚአብሔር የሰጣችሁ እግዚአብሔር ያሳያችሁ ሥራው የእግዚአብሔር ከሆነ ራሱ እግዚአብሔር ያደርሳችኋል
ምክንያቱም እግዚአብሔር የጀመረውን የራሱን ስራ ማንንም ሊያስቆመው አይችልም ማንንም ሊከለክለው አይችልም እግዚአብሔር መቼ ያደርሰናል በራሱ ጊዜ ያደርሰናል ባለፈው እንዳልነው የእግዚአብሔር ጊዜ አለ እግዚአብሔር ለራሱ ጊዜ ያደርሰናል እንዴት ያደርሰናል እግዚአብሔር እያሸነፈ ሃሌሉያ ይሄማ እንዴት ይሆናል አሁን ፉኝት እንዴት ድል ይነሳል አውራቂስ በሰው ጉልበት እንዴት ድል ይነሳል ይሄ ሁሉ መሐላ ያለበት ከ40 የሚበልጥ ሰው የተስማማበት የሞት አዋጅ እንዴት ድል ይነሳል በራሱ በእግዚአብሔር ተአምራት ማረክ ካለበት እግዚአብሔር ተአምራት አድርጎ ኢንፋክት በራሳችን ጉልበት ምናሸንፋቸው ነገሮች የሉ በህይወታችን ራሳችን ያመጣነው ካልሆነ በእግዚአብሔር አላማ ምክንያት የሚመጣው ጦርነት የኛ ብቻ አይደለም የእግዚአብሔር ነው ስለዚህ እግዚአብሔር እንዴት ያደርሰናል ከሰው አቅም በላይ የሆነ ነገር ራሱ እየሰራ ሃሌሉያ መጽሐፍ ሲናገር ለሰው የማይቻል ለእግዚአብሔር ይቻላል ስለዚህ እግዚአብሔር ራሱ ድል እየነሳ ራሱ ተፈጥሯዊ ሰው ሰራሽ የትኛውንም ችግር እግዚአብሔር በኃይሉ እየረታ እያሸነፈ ያደርሳል ዛሬ ማለዳላችሁ ምፈልገው ድምጽ አንደ ነው እግዚአብሔር ያደርሳችኋል ህልማላችሁ ህልሙን የሚያጨነግፍ የሚያስቀር ነገር ከቧችኋል በፍጹም ባምሮ ሲታሰብ እጅ እንድትሰጡ የሚያረግ ነገር ከአምላካችን ጉልበት በላይ አይደለም ራሱ እግዚአብሔር ያደርሳናል ራሱ እግዚአብሔር ያሸንፍልናል ራሱ እግዚአብሔር ድል ይነሳልናል ሃሌሉያ ዛሬ በእውነት በጣም እንድንጸልይ ማስበው በቃ አይ እግዚአብሔር ብሎ ይነበር ግን አይመስለኝም ብለጥ እግዚአብሔር ለምንድን ነው የሚያደርሰን ስራው የራሱ ስለሆነ እግዚአብሔር መስራት የሚፈልገውን መስራት ስለሚፈልግ ከልካይ ስለሌለው ክብሩን እሱ ስለሚፈልግ የእግዚአብሔርን ስራ ብንሰራ at the end of the day ክብር ምን ወስዶኛ አይደለም እኛ ምን ከብርበት እኛ ምን ታይበት ምንም ነገር የለም እኛ በዋጋ ተገስተን የራሳችን ያልሆነን የሱ የሆነን ባለቤት ያለን የሱ እቃ የሆነን እሱ በእኛ የሚሰራ ከዛ እሱ ብቻውን ሚከብር ህይወት ነው ያለን ስለዚህ እግዚአብሔር ብቻውን ሰርቶ መከበር ስለሚፈልግ ዛሬ ይሄንን ጸሎት አብረን ጥቂት እንድንጸልይ ያስባለሁ እግዚአብሔር አምላክ ዛሬ ተስፋ የቆረጠን ልብ የወደቀን ልብ አልደርስም ያለን ልብ ጳውሎስ እንደዚህ ዛሬ ያነሳን ስለሱ ያወራን እንዴት እግዚአብሔር በሱ ታላቅ ነገር እንዳደረገ ምናወራለት ጳውሎስ እግዚአብሔር አስጥሎት እግዚአብሔር አድኖት እግዚአብሔር ታድጎት እንደደረሰ ዛሬም በዚህ ዘመን በየትኛውም እግዚአብሔር በተናገረን ጉዳይ ላይ ዛሬ ማንደርስ የሚመስል ሁኔታ ውስጥ ላለን ሰዎች በጌታ በኢየሱስ ስም ራሱ እግዚአብሔር ያደርሰናል ቀኙ ያደርሰናል እጁ ታደርሰናለች ስለዚህ ጸልያለሁ በዚህ ማለዳ ጥቂት ደቂቃ እንጸልያለን ራባሃቲና ክሮቦሽ ለቬኔሞር ታቪና ካላባዲያና ማያ ሮዲ አይን እንድትናገሩ ፈልጋለሁ እግዚአብሔር ያደርሰኛል ራሳችሁ ብዙ አትታገሉ እግዚአብሔር ያደርሰኛል እግዚአብሔርን ታመኑት የእግዚአብሔር የሆነው ላይ ትኩረት አድርጉ የእግዚአብሔር የሆነው ላይ ጉልበታችሁን ጊዜያችሁን አቅማችሁን እናንተ ጨርሱ እግዚአብሔር ሌላውን ስራ ይሰራል እያሸነፈ ያደርሰናል ድል ያደረገ ያደርሰናል የጳውሎስ አምላክ እግዚአብሔር ሃሌሉያ ተፈጥሮን ድል ይነሳል ሰዋዊ ነገርን ድል ይነሳል ዛሬ በኢየሱስ ክርስቶስም አልደርስም ብላ ዝላ የተቀመጠች ነፍስ በመንፈስ ቅዱስ ኃይል እንደገና እንድትነሳ እንደገና እንድትጎበኝ በኢየሱስም ጸልያለሁ በናዝሬቱ ጌታ በኢየሱስ ክርስቶስ የትኛውም አቅማችሁን የያዘ ጉልበታችሁን የያዘ ጤናችሁን የያዘ ተስፋችሁን የያዘ ላርዲኖ ካሸለቬኒያ በጌታ በ ኢየሱስ ክርስቶስ በሚያደርስ በእግዚአብሔር ከበባችሁ የተበተነ ይሁን በሚያደርስ በእግዚአብሔር ካቀማችሁ በላይ የሆነ ነገር የተመታ ይሁን በኢየሱስ ስም ይመታ በጤና ላይ ያለ ይመታ በኑሮ ላይ ያለ ይመታ በመንገዳችሁ ላይ የወጣ ይመታ የክፎች ምክር ይበተን የጠላት እቅድና ቀስት በኢየሱስ ስም በጌታ በኢየሱስም የተሰበረ ይሁን በናዝሬቱ ጌታ በኢየሱስም የተሰበረ ይሁን በጌታ በኢየሱስም እንደገና ተነስተው መቀጠል ይሁንላችሁ አራግፎ መቀጠል ይሁንላችሁ
بدك قبله باولوس عندك أتلا كالستران تنستو عندنا عندك أتلا سراون عندك أتلا تلكون عندك أتلا بسويت هيون عندك أتلا بيسو سمزاري تنستو مك أتلا يهون تنستو مهيد يهون بجيت هاب يسوس كريستوس فنيتو أنا راق فندك أتلا زاريس اللي على الراق فمك أتلا يهون اللاتو لا بيتاتو مك أتلا يهون بيسوس ملاقل قلوت مك أتلا يهون እግዚአብሔር በእናንተ ላይ ነገር እግራሱ የሚያደርሰው እግዚአብሔር እጁን ይላከላችሁ ኃይሉን ይላከላችሁ እግዚአብሔር ሆይ በኢየሱስ ስም ለወንዶችና ለሴቶች ልጆች ዛሬ ማለዳ እጸልያለሁ እጅህ እንዲመጣ አድራሹ እጅ የሚያደርሰው እጅ የሚያደርሰው ምህረት የሚያደርሰው ክብር የሚያደርሰው መንፈስ ዛሬ እንዲመጣ بزيك قال زبن دي صنعنا دي بارتا يادر السال باولوس يادر الرسا اكزيابير هو يوسف يادر الرسا كا قد قواري ياوت يادر الرسا كا زاق اسجناك يهونيتا ياوت يادر الرسا كا سربيت عوتتو يادر الرسا بك انا غر كتا دمبت عوتتو وداسا يو يادر الرسا اكزيابير كا قوما چوبت كتا دمنا غر بغيت هابا يسوس بدي قادر قو ودنا غراتو يادر الرسا እግዚአብሔር ሆይ እጅ ወንድሞቼን ያድርስ እጅ እህቶቼን ያድርስ እጅ እናቶቼን ያድርስ በኢየሱስ ስም ከበባ ሁሉ ከህዝብ ፊት ይበተን የትኛውን በመድሬ ላይ የኢትዮጵያን ቤተክርስቲያን የሚቃወም አስቆማለሁ እገታለሁ የሚል በኢየሱስ ስም ይመታ ቤተክርስቲያን ድል ትንሳ ቤተክርስቲያን ታሸንፍ ባሪያዎች ያሸንፉ አገልጋዮች ያሸንፉ ጌታ እግዚአብሔር ሆይ ህዝብ በስሜ ተጠራ ህዝብ ያሸንፍ سلام تادرسن نامسكن عال كبر لانت يهون بمتو الدولج بي يسوس عمين اغزيابير عملاك زمناتشون يبارك اغزيابير يادرسن عال راسو اغزيابير بجو يادرسن عال تباركو يجي تاس اغانا سلام كان نانتا غار يهون